የኢትዮጵያ ፌደራል ፖሊስ በተቋም ውስጥ ሴቶች ያላቸውን አቅም ክህሎትና እውቀት በትምህርትና ስልጠናዎች ያሳደገ በተለያዩ የሥራ ክፍሎች በመመደብ ሀገርንና ሕዝብን የማገልገል ተልኳቸውን እንዲወጡ እያደረገ ይገኛል። ሴት የፖሊስ አባላት የሀገርን ሰላምና ደህንነትን ለማስጠበቅ በተጓዙበት አካባቢዎች ሁሉ ከወንድ ፖሊስ አባላት ጋር ተሰልፈው ዋጋ ከፍለዋል ህይወት ገብረዋል የሀገር ሰላም እንዲረጋገጥ አይተከ ሚናም ተጫውተዋል በአንዳንድ የተልኮ አካባቢዎች አስደናቂ ጀብዶችንም ፈጽመዋል ይህ ተግባራቸው ሀገር እንድትቀጥል የዜጎች ሰላም እንዲጠበቅም አስችሏል ሴቶች የመሪነት አቅማቸው እንዲጎለብት የተፈጠሮ የስነ ልቦናና የባህል ተጽዕኖ ሳይገድባቸው ከወንዶች እኩል ያላቸውን አቅም እንዲጠቀሙ የሚያደርግ ስልጠና ሰሞኑን ተሰጥቷል። የፌደራል ፖሊስ የሴቶችና ህጻናት ጉዳይ መምሪያ ከተመሰረተበት ጊዜ አንስቶ የሴቶችን ተሳትፎና ተጠቃሚነት ለማጎልበት እንዲሁም ሴቶች አመራር ሰጪ እንዲሆኑ ለማስቻል በተለያየ ጊዜ የአቅም ማጎልበቻና የስራ ተጾታ ስልጠናዎችን ሲሰጥ ቆይቷል። ሴቶችን ወደ መሪነት ለማምጣት ፌደራል ፖሊስ በማዕረግ ሊሆን ይችላል፣ በኃላፊነት ሊሆን ይችላል፣ በትምህርት ደረጃ ሊሆን ይችላል። እነዚህ ነገሮች እንደ አንድ መስፈርት ተጠቅሞ በዚህ መስፈርት ልክ ራስዋን አብቅታ የተገኘች ሰው ወደ ኃላፊነት ለማምጣት ጥረት እያደረገ ነው። ተቋሙ ከጊዜ ወደ ጊዜ ከሚቀጥራቸው አባላት መካከል የሴቶችን ቁጥር እያሳደገ የመጣ ሲሆን እነዚህን ሴቶች የፖሊስ አባላትና ሲቪል ሰራተኞች በቁጥር ብቻ ሳይሆን ተሳትፏቸውና ተጠቃሚነታቸውን በማሳደግ ወደ አመራር ሰጭነት እንዲመጡ ለማድረግ የተለያዩ ስራዎችን ተሰርተዋል። እንግዲህ ሴት መሪዎች በተለያየ ሙያ ላይ ነው ያሉት። በይበልጥም በሚሊተሪው ውስጥም ብዙ ሴቶች ትልቅ አስተዋጽኦ እያደረጉ እንደሆነ አይቻለሁም ከዚህ በፊትና ለውጥ ባለንበት ቦታ መሪ መሆን እንችላለን እና በይበልጥም ደግሞ በሚሊተሪ ውስጥ ያሉ ሴቶች ማበረታታት ፈልጋለሁ። ምክንያቱም ሚሊተሪ ተብሎ እንደገና ሴት የሚለው ራሱ ሲመጣ እሱ የራሱ ሌብል የራሱ ተግዳሮት እንዳለው አስባለሁ። እንደገና ሚሊተሪም ሲባል ወንድ ቢሆን ምን ቢሆን የበለጠ ይሻላል ተብሎ ሊታሰብ ስለሚችል ነው እና እነሱ ደግሞ ያሉበት የበለጠ ቻሌንጂንግ ቦታ ላይ ሊሆን እንደሚችል አስባለሁ እና ስቲል እዚሁም ውስጥ ሆኖ አንደኛ በእንዲህ አይነት ተቋም ውስጥ ተገኝተው ለማገልገል በመፈለጋቸው በጣም ላመሰግናቸው በጣም ላበረታታቸው ሴቶቹን ፈልጋለሁ። ባሉበት ተቋም በሚሰሩበት ክፍል በሚያደርጉት አገልግሎት ላይ ሁሉ የበለጠ ውጤታማ በመሆን ለሌሎች ሴቶች በር የሚከፍቱ እንዲሆኑ እመክራለሁ። በር የሚከፍቱ መሆን አለባቸው። ሴቶች ባሉበት ኃላፊነት ውጤታማ ካልሆኑ ለሌሎች ሴቶች በር ይዘጋሉ። ባሉበት ቦታ ግን ውጤታማ ከሆኑ ለሌሎች ሴቶች በር ይከፍታሉ። ስለዚህ ኃላፊነት አለብን። የትኛውም ቦታ ላይ ያለን በይበልጥም በሚሊተሪ ውስጥ ያሉ ሴቶች ውጤታማ ሆነው ሲያሳዩ ለሌሎች ሴቶች በር ይከፍታሉ እና በጣም ነው የምንኮራባቸው ሴቶች በሚሊተሪ ውስጥ ያሉትን። ራስን አብቅቶ ሞዴል ሆኖ ሌሎችንም ከስር ያሉን አባላቶቻችንን በእኛ ፈለጋ ማስቀጠል መቻል ነው መሪነት። አንድ ሴት ምቹ ሁኔታ ወቅት ተመቻችቶላት ወደ መሪነት ቦታ ከመጣች በኋላ በስሩ ያሉ ነገሮችን ኮሚትድ ከሆነች አመራሩ አምኖባት ኃላፊነቱን ከሰጣት በስሩ ያሉ አባሎችን ለማብቃትም ሆነ የተሻለ ቦታ ላይ ለማድረስ ኮሚትድ ናት፣ ብቃቱም ይኖራታል ብዬ አስባለሁ እናገራለሁ እንደፍሬ ማለት ነው። ምንም አይነት ቻሌንጅ ቢመጣ ያንን ቻሌንጅ አልፋ ተቋቁማ አንዲት ሴት ያሰበችው ደረጃ ላይ ልትደርስ እንደምትችል ውጤታማ እንደምትሆን ብዙ አይነት ቻሌንጆች ቢያጋጥሟት ያንን ቻሌንጅ እየተወች ነገ አዲስ ቀን አለ፣ ነገ አዲስ ህይወት አለ በሚለው ተስፋ አድርጋ ጠንክራ መቀጠል እንዳለባት ነው እንጂ ያ ነገር እንደዚህ አይነት እንቅፋት አጋጥሞኛልና ነገ ማይሳካልኝ ብላ ጨለምተኛ አስተሳሰብ እንዳይኖራት ራሷንም ስኬት ላይ አድርሳ ሌሎችም ስኬታማ እንዲሆኑ ደግሞ በእሷ መንገድ መቅረጽ የሚችል እምቅ አእምሮ እምቅ ብቃት እንዳላት የተረዳሁበት ያየሁበት ስልጠና ስለሆነ በጣም ደስተኛ ነኝ። መሪ ብለን ስናስብ ብዙ ጊዜ ከድሮ ጀምሮ
መሪ ለወንዶች የተሰጠ ተደርጎ ይወሰዳል። ስለዚህ ሴቶች ብዙ ጊዜ መምራት አቅምም ፍላጎትም ችሎታም ያላቸው ተደርጎ አይወሰዱም። ስለዚህ ብዙ ጊዜ መሪነት የወንድ ስራ ተመሪነት ደግሞ የሴት ተደርጎ ነው የሚወሰደውና እንዲህ አይነት ስልጣናዎች ሴቶችን አንደኛ ሴቶች ብዙ ናቸው አይደል? ያገራችንን ከግማሽ በላይ ወይም ግማሽ የሚሆነውን ያዙ ሴቶች ናቸው። ስለዚህ ሴቶች ለውጥ ማምጣት ትችላላችሁ ብለን ያንን እንዲረዱና ለውጥም ያመጣችሁ ነው ብሎ እንዲያስታውሱት ማረግ የበለጠ አስተዋጽኦ እንዲያደርጉ ያረጋቸዋል። ስለዚህ ነው ለውጥ ያመጣችሁ እኮ ነው፣ በአካባቢሽ ለውጥ ያመጣ፣ በስራሽ ቦታ ለውጥ ያመጣሽ እኮ ነው። ስለዚህ አንቺ መሪ ነሽ የሚለው ነገር የመሪነትን ጽንሰ ሐሳብ እንዲረዱና በእለት እለት ተግባራቸው እንደ መሪ እየሰሩና ያገለገሉ እንደሆነ እንዲረዱ ማድረጉና ማንቃቱ በራሱ በጣም ብዙ ሴቶችን ለካ ለውጥ ያመጣው ነው የሚለውን አይጥሩ ስሜት ሊያመጣላቸው ይችላል። ለነገም ሊበረታታው ይችላሉ ብዬ አስባለሁ። ከዚህ ከሊደርሺፕ እንደተረዳሁት በለውጥ መንገድ ለመሄድ ራስን ወስኖ ቆርጦ መነሳት ነው የመጀመሪያው ስቴፕ ማለት ነው። እና ይሄንን ለማድረግ ደግሞ መጀመሪያ ምን ማድረግ ያስፈልጋል? መወሰን ያስፈልጋል። መሪነት ደግሞ ክህሎቶች አሉት። የተግባቦት ክህሎት ያስፈልጋል፣ የማቀድ ክህሎት፣ የተለያዩ አይነት ክህሎቶች ያስፈልጋል። እና እነዛን ክህሎቶች ደግሞ ማስጨበጡ የበለጠ ይረዳቸዋል ማለት ነው እንዲያገኙ ማድረግ። ስለዚህ እንዲህ አይነት ስልጠናዎች ያግዛሉ፣ እንድንወያይ ይረዳል። መሪ እንዳንሆን እንደ ሴት የሚያደርጉን ነገሮች ምንድን ናቸው የሚሆኑ በተጨባጭ እንደ አገር ሰውነት ከባህል ከተለያዩ ተጽዕኖች የሚመጡት ምንድን ናቸው ብለን ስንነጋገር ከነዛ ተጽዕኖች ውጪ ማሰብ እንዲችሉም ይረዳል። ተቋማቸውንም ራሳቸውንም ሊያሳድጉ የሚችሉ ብቃቱ ያላቸው ናቸው እና ሴቶችን በማምጣት ልማትንም ሰላምንም እድገትንም የበለጠ ከፍ ማድረግ ይቻላል።